እንኳን አደረሳችሁ። የኢትዮጵያ ብቻ የሆነችውን 13ኛውን ወር አጉሜን በፋና በልዩ ሁኔታ አጉሜን በፋና ዜናና በፋና 90 የሀገራችን ኢኮኖሚ የጀርባ አጥንት የሆነው ግብርናችን ይዳሰሳል። ትምህርት የሁሉ ነገር መሰረት ነው። በአዲስ አመት ከትምህርት ምን አዲስ እንጠብቅ? የትራንስፖርት የማዕድንና የጉምሩክ ዘርፎችም ተክሮቶቻችን ናቸው። አዲስ አመት አዲስ ተስፋ ነው። አጉሜን በፋና መልካም አዲስ አመት።